420 ብር የሚጠጋ ካርድ በስልካችን እንዴት ማግኘት እንችላለን? በጣም ቀላል በሆነ መንገድ እየተዝናናን ፈታ እያልን የተለያዩ ቀልዶችን ቪዲዮዎችን እያየን ወደ 420 ብር የሚጠጋ ካርድ ስልካችን ላይ ማግኘት እንችላለን። እንዴት እንደምታገኙ አሳያችኋለሁ። ሰላም ውድ የቻናሌ ቤተሰቦች፣ ታሪኩ ቲዩብ እባላለሁ። እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁ በሰላም ጤና እንድትሆኑልኝ እመኝላችኋለሁ። እንግዲህ ወደ ትምህርቱ ከመሄዴ በፊት ለቻናሌ አዲስ የሆናችሁ ታሪኩ ቲዩብ እባላለሁ። ቻናሌ ውስጥ በመግባት የምታዩት ቻናሌ የኔ ነው። ሰብስክራይብ አድርጉኝ። እንዲሁም በጎን የምትመጣውን የደውል ምልክት በመንካት በየጊዜው መለቃቸውን ቪዲዮዎች ከማንም ቀድሞ እናንተ ጋር እንዲመጣ ያድርጉ። እንዲሁም ከዚህ በፊት የለቀኳችሁ ቪዲዮዎች አሉ፣ እነሱን እየገባችሁ እዩዋቸው። እንግዲህ የዛሬው አፕሊኬሽን እንግዲህ ክሊፕክላፕ ይባላል። ይህን አፕሊኬሽን አብዛኞቻችሁ ታውቁታላችሁ ብዬ አምናለሁ። ይህ አፕሊኬሽን እንግዲህ እዚህ ጋር የምታዩት አፕሊኬሽን እሱ ነው። ይህ እዚህ ጋር የምታዩት አፕሊኬሽን ክሊፕክላፕ የተሰኘው ወደ ውስጡ ስትገቡ እንዲህ አይነት ገጽታ አለው። እዚህ ቪዲዮ ሚለውን ስትነኩ የተለያዩ እንደዚህ አይነት የምታዩቸው አዝናኝ ቪዲዮዎችን ያሳያችኋል። በእነዛ ቪዲዮዎች የተነሳ ከላይ እንደምታዩት እንግዲህ እዚህ አካባቢ ማለት ነው የተለያዩ ክፍያዎች አሉ እዚህ ጋር እንደምታዩቸው ማለት ነው። እኔ እስካሁን ድረስ $3.41 ሰርቻለሁ። ይህንን $3.41 እንግዲህ ማውጣት የምትችሉት $10 ሲሞላ ነው። $10 ሲሞላ በካርድ መልኩ ከፈለጋችሁ ማውጣት ትችላላችሁ። ከፈለጋችሁ ደግሞ ወደ ፔፓል አካውንታችሁ ትራንስፈር ማድረግ ትችላላችሁ። ፔፓል አካውንት እንዴት ክሬት እንደሚደረግ ባለፈው ቪዲዮ ላይ አሳይቻለሁ፣ ከሁለት ቀን በፊት የለቀቁት ላይ ማለት ነው። እዛ ላይ እየገባችሁ እንዴት ፔፓል አካውንት ክሬት እንደምታደርጉ አሳያችኋለሁ። እንዲሁም ዛሬ ካርድ እንዴት እንደምትሞሉ አሳያችኋለሁ። በርግጥ እኔ $10 አልሞላም፣ ግን ወይም እናንተ $10 ስትሞሉ እንዴት ማውጣት እንደምትችሉ አሳያችኋለሁ ማለት ነው። እንግዲህ የመጀመሪያው ከዚህ አፕሊኬሽን ብር የምታገኙበት መንገድ እዚህ ጋር የምታዩቸው የተለያዩ ቪዲዮዎችና ፎቶዎች አሉ። እነሱን እያያችሁ ይከፍላችኋል ማለት ነው። እሱ ከናንተ ጊዜውን ይፈልጋል። እናንተ ደግሞ ቪዲዮን ታዩታላችሁ ማለት ነው። ከዛ በኋላ ከስር የምታዩት እንግዲህ እዚህ ጋር የሚንቀሳቀስ ነገር አለ። ያው እዚህ ጋር እንደምታዩት እንግዲህ አንዴ ላሳያችሁ፣ ይቅርታ። እዚህ ጋር ከስር የምታዩቸው ይኸው እዚህ ጋር ማለት ነው። እዚህ ጋር የምታዩቸው እንትኖች አሉ እዚህ ጋር ማለት ነው። ሰዓቷን እየቆጠረ ወደ ጎን ይሄዳል ማለት ነው። መጨረሻ ላይ የራሱ የሆነ ሰዓት ይሰጣችኋል። የሆነ 40 ምናምን ሰከንድ ሰጥቶኛል። ያንን ካየው በኋላ ከስር የምታዩት ቼስት የሚባል ነገር አለ። እሱን ይሰጣችኋል ማለት ነው። እሱን ልክ እቺ ቢጫዋ የምትንቀሳቀሰው ስትሞላ ማለት ነው የሆነ ሳንቲም ይሰጣችኋል። ከዛ ያ ሳንቲም ሲሰጣችሁ ምልክት ይሰጣችኋል እዚህ ጋር ማለት ነው። ምልክት ያስቀምጥላችኋል። ይቅርታ ልክ ሳንቲሙ እንደሞላ ማለት ነው ወይም እንደሰጣችሁ ከስር ምትያት እዚህ ጋር 2 ቁጥር አለች፣ እሱ ጋር ያሳያችኋል ማለት ነው። ምልክት እቺ ከስር ምትያት እቺ ማለት ነው። ከዛ እሷን ትነኩትና ያው ከላይ አንዳንድ ቁጥር የጻፉ 2 ነገሮች አሉ። እነሱ ምን ይባላሉ? ቼስት ይባላሉ እነዚህ ማለት ነው። እነሱን ስትነኳቸው የተለያዩ ሽልማቶች ይሰጣችኋል። ይሄ የመጀመሪያው መሰብሰቢያ መንገድ ነው። እሱን ስትነኩት አንዱን ስትነኩት ይሄው እዚህ ጋር የተለያዩ ሳንቲሞችን ይሰጣችኋል። ከዛ እቺ ኦፕን ምትሏት ስትነኳት እሱም ሳንቲም ይሰጣችኋል ማለት ነው። ያው ከላይ የምታዩት እንግዲህ 4000.78 ሳንቲም አለኝ። እዚህ በጎን በኩል ደግሞ $3.41 አለኝ ማለት ነው። ይህ የመጀመሪያው መንገድ ነው፣ ቪዲዮ እያያችሁ ገንዘብ የምትሰሩበት ማለት ነው። ሁለተኛው መንገድ ደግሞ እኔ እዚህ ጋር ያው እቺ እሷ የምታዩት ስፒን ትባላለች። እቺ ስፒን ስትነኳት ይሄ እድላችሁ የምትሞክሩበት ነው። እኔ በርግጥ እዚህ ጋር ወደ 3 ሰዓት የሚሆን ሰዓት ይቀርኛል ይሄ አንዱን ስፒን ለማድረግ ማለት ነው። በየ5 ሰዓቱ ስፒን እንድታረጉ ይቺን ማለት ነው ይሰጣችኋል። እኔ ያው እንደምታዩት ከስር እንደሚቆጥረው ወደ 3 ሰዓት የሚጠጋ ጊዜ ስላለኝ አሁን ማድረግ አልችልም። እናንተ ግን ማድረግ ትችላላችሁ። ይሄ ከላይ የምታዩት ሜጋ ስፒን አለ። 2 አይነት ስፒኖች አሉ ጓደኞቼ። ከላይ የምታዩት እንግዲህ እዚህ ጋር ሜጋ ስፒን አለ፣ እዚች ጋር ደግሞ ኖርማል ስፒን አለ። ሜጋ ስፒን የሚባለው ጓደኞቼ በጣም ብዙ ብር የሚሰጥ ነው። ያው እዚህ ጋር እንደምታዩት ከ0.5 ተነስቶ እስከ
$5 የሚሰጥ ስፒን ነው። እድለኛ ከሆናችሁ ልክ እቺ ከስር ስፒን ምትል ትመጣለች ሼር ሚሮ ቦታ ላይ ስፒን ምትሏን ስትነኩ ይሽከረከርና እስከ $5 ሊሰጣችሁ ይችላል። እዚች ጋር ላኪ ስፒን ምትባለው እቺ ደግሞ ከ50 ሳንቲም እስከ $1 ይሰጣችኋል። ይሄ በየ5 ሰዓቱ ይሄንን ቻንስ መሞከር ይችላላችሁ። እየገባችሁ እቺ ከስር ሼር ምትለዋ ቦታ ላይ ስትሞሉ ሰዓቱን ስትሞሉ ስፒን ሚል ይመጣል ትነካላችሁ። ከዛ በኋላ ይሽከረከርና ከ50 ሳንቲ እስከ $1 ድረስ ይሰጣችኋል ማለት ነው። ይሄ ሁለተኛው መንገድ ነው ብር የምታገኙበት ማለት ነው። ሶስተኛው መንገድ ደግሞ እዚህ ጋር የምታዩቸው ራፍሎች አሉ። እነዚህ ራፍሎች እስከ $10 ድረስ ያስገኛሉ። ከ500,000 ሳንቲም እስከ $10 ያስገኛሉ ማለት ነው። 500,000 ሳንቲም ማለት የክላፕ ኮይኑ ማለት ነው። እሱ በራሱ ይመነዝሯል። ለምሳሌ 1000 ክላፕ ኮይን ካላችሁ 0.1 ሳንቲም ነው ማለት ነው። እሱ ተጠራቅሞ 10,000 ካላችሁ ደግሞ ወደ $1 ይጠጋል ማለት ነው። እዚህ ጋር ደግሞ የመጀመሪያው ራፍል የምታዩት ይሄንን ራፍል የምታዩት ደግሞ ራፍል 150 ሲሞላ እዚህ ጋር የምታዩት 150 ሲሞላ ከ$10 ጀምሮ ሽልማት ይሰጣችኋል ማለት ነው። ትነኩታላችሁ። ይሄን ልክ ስትነኩት የተለያዩ ካርታ ነገሮችን ያመጣላችኋል ገልብጦ። አንዱን ካርታ ስትነኩት ያ ካርታ ተሽከርክሮ የወጣው ብር ለናንተ ይሰጣል ማለት ነው። ይሄ ሶስተኛው ዌይ ነው ገንዘብ የምትሰሩበት ማለት ነው። ሌላኛው ዌይ ደግሞ ጌም በመጫወት ነው። እዚህ ጋር የምታዩቸው የተለያዩ ጌሞች አሉ። እስቲ ለመጀመሪያ የአኳሪየም ይባላል። እሱን ነክቼ ላሳያችሁ። ወደ አኳሪየም ስትገቡ እንግዲህ የተለያዩ አሳዎች አሉ። እነዚህን አሳዎች ይሄው የኔ አሳዎች ናቸው። እነዚህን አሳዎች እንመግባቸዋለን። ከስር ፊድ ላችኋለሁ። ያው ከላይ ምግብ እየመጣ ነው፣ ወደዛ ተሻምተው እየበሉ ነው። እንደዛ ሲሆን ያው እንደምታዩቸው አሳዎቹ እያደጉ ነው ማለት ነው። አሳዎቹ በተመገቡ ቁጥር ያድጋሉ ማለት ነው። ከዛ ለመሸጥ ስትፈልጉ የተለያዩ ሳንቲሞችን ወይ ብሮችን ያወጣሉ። ለምሳሌ እኔ ቢጫውን አሳ ስነካው ያው ከስር እንደምታዩት 0.16 ሳንቲም ይሸጣል ማለት ነው። ይሄን ልሽጦብል ስለዚህ እዛ እንትኔ ላይ ይጨምርልኛል፣ ባላንስ ላይ ይጨምርልኛል ማለት ነው። ስለዚህ እናንተ እኚህን አሳዎች ምግብ መመገብ ብቻ ነው የሚጠበቅባችሁ። ምግብ እየተመገቡ በሄዱ ቁጥር እያደጉ ለናንተም እንዲህ አይነት ከስር የምትዩት እንግዲህ የሚወድቀው እንቁላል የሚመስለው ነገር ነው ለናንተ ገንዘብ ይሆናል ማለት ነው። እኔ ያው ቢጫውን አሳ ስነካው አሁን 18 አንዴ ብቻ ስላበላሁት ቅድም 16 የነበረው ወደ ኋላ አሳልፋችሁ ማየት ይችላልላችሁ። 16 የነበረው አሁን 18 ሳንቲም ሆኗል ማለት ነው። በእንደዚህ አይነት መንገድ ጌም በመጫወት ራሳችንን ዘና በማድረግ ገንዘብ ማግኘት ይችላልን። እነዚህ አሳዎች በውድ ዋጋ እንዲያወጡልን ከላይ የምታዩት ምልክት አለች እቺን ማለት ነው። እሷን እነካትና የተለያዩ ለነሱ የሚጠቅማቸውን ነገሮች ከዚህ መግዛት እንችላለን ማለት ነው። ከዚህ እንገዛላቸውና ቶሎ ያድጋሉ ማለት ነው። በዛ ቶሎ በሚያድጉበት ጊዜ ዋጋቸው እየጨመረ ይመጣልናል። ያኔ ብራችንን ቶሎ መቀበል እንችላለን ማለት ነው። እንግዲህ በእንደዚህ አይነት ዌዎች እንትን ማለት ትችላላችሁ። ሌላኛው አምስተኛው ይመስለኛል። አምስተኛው ዌይ ደግሞ እድላችንን በመሞከር ነው። ይህ እንግዲህ ከ5000 እዚህ ጋር እኔ 5000 ሳንቲም መሰብሰብ አለብኝ። ይህንን ነገር ለመጫወት 5000 ሳንቲም ስለሌለኝ ነው $200 200 ሳንቲም እየከፈልን እስከ $10,000 10,000 ሳንቲም ልናሸንፍ እንችላለን። ያው ከስረኛው 70,000 እንዲሁም 500,000 እንትኖች አሉ ማለት ነው። እድላችንን እየሞከርን ማግኘት እንችላለን ማለት ነው። እንግዲህ በአምስት አይነት መንገድ ገንዘብ መሰብሰብ እንደምትችሉ አሳይቻችኋለሁ ማለት ነው። ይሄ አፕሊኬሽን በጣም ደስ የሚልና በጥቂት ጊዜ ውስጥ እናንተ ከሰራችሁበት በጥቂት ጊዜ ውስጥ ገንዘብ ማግኘት የምትችሉበት አፕሊኬሽን ነው ማለት ነው። ብዙ ዌዮች አሉት ገንዘብ የምትሰበስቡበት ማለት ነው። ይሄው ከስር እንደምትዩት እንግዲህ እኔ አንድ ብሎልኛል። ስለዚህ እጄ ነካታለው ገንዘብ ማግኘት እችላለሁ ማለት ነው። ስለዚህ እናንተም እዚች ጋር ያለችውን ሳንቲሟን 4150 ሚሊዮን ኤክስቼንጅ ማድረግ ከፈለጋችሁ ኤክስቼንጅ ማድረግ ትችላላችሁ። ካልሆነ ደግሞ ከ24 ሰዓት በኋላ 3000 ያው እዚህ ጋር በጣም ደስ የሚለው ነገር ጓደኞቼ 300 ክላፕ ኮይን ተሰጡትና 300 ክላፕ ኮይን ተሰጡትና ታበድሩትና ከ24 ሰዓት በኋላ 3000 አርጎ ይመልስላችኋል። ይሄው እዚህ ጋር እንደምታዩት 3000 እኔ 300 ሰጥቼው ማለት ነው 3000 አርጎ ይመልስላችኋል። በእንደዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። ወይም እሱ ስትነኩት
የተለያዩ አማራጮች አሉ። ከአንድ ወር በኋላ የሚመልስላችሁ ብድር ለማበደር ደግሞ ያው 3000 ስትሰጡት 9000 ይመልስላችኋል። ከ30 ቀን በኋላ 2000 ስትሰጡት ከ14 ቀን በኋላ 4200 ይሰጣችኋል። ከ7 ቀን በኋላ 1000 ከሰጣችሁት 1600 ይሰጣችኋል። ይሄ ደግሞ ኖርማሉ ብድር ነው። ከላይ እንደምታዩት ከ500 ሰጣችሁት 550 አድርጎ በነጋታው ይመልስላችኋል ማለት በጣም በተለያየ መንገድ ይህንን ገንዘብ መስራት ትችላላችሁ ማለት እንዴት ነው ማውጣው ይሄንን ብር ምትሉ ከሆነ ደግሞ ከላይ የዶላር ምልክቷን ተነካላችሁ። የዶላር ምልክቷን ከነካችሁ በኋላ እዚህ ጋር ማይክላፕ ኮይን ነው። እዚህ ጋር ደግሞ ካሽ አውት የሚል አለ። ካሽ አውት እንግዲህ በምን አይነት መንገድ ነው ማውጣት የምትፈልጉ ይላችኋል። የመጀመሪያው ፔፓል ነው። ሁለተኛው ደግሞ ፕሪፔድ ሪፊል ነው። ፕሪፔድ ሪፊል ማለት ወደ ካርድ መላኪያ መንገድ ማለት ነው። ፔፓል ላይ እንግዲህ ያው የተለያዩ እንትኖችን ተነካላችሁ። ያው ኢንሰፊሽንት ባላንስ ይላል። እኔ $10 ስላልሞላው ነው። እናንተ ነክታችሁ ማውጣት ትችላላችሁ ማለት ነው። ፕሪፔር ሪፊል ደግሞ በጣም ቀላሉ መንገድ የሚሆነው ደግሞ ይሄው እዚህ ጋር እንደምታዩት 251 ከላይ አለ የኢትዮጵያ ነው ማለት ነው። ስለዚህ ከስር ስልክ ቁጥራችሁን ታስገባላችሁ 09 የፈለጋችሁትን ማለት ነው። እኔ ዝም ብዬ በግምት አስገብቼ ከዛ በኋላ ያው ከስር ኮንፊርም እለዋለሁ ማለት ነው። ስለዚህ ይህንን ነገር ማስተካከል እችላለሁ ማለት ነው። ግን እኔ ያው $10 ስላልሞላው ነው። $10 ከሞላችሁ በኋላ ያው እናንተ ካርድ ስትወጡ 360 ብር ይሆናል። ቅድም 420 ነው ያልኳችሁ። እንግዲህ 360 በካርድ ስታስሞሉ ኢትዮ ቴሌ ከውጭ ሀገር ካርድ ስታስሞሉ 50% ይመስለኛል 50 ነው ወደ 10% ይመስለኛል። አው ጭማሪ ያረጋግላችኋል። ወደ 10% ጭማሪ ሲያረጋግላችሁ እናንተ በዛ መጠቀም ትችላላችሁ ማለት ነው። 10 or 15% ነው እርግጠኛ አይደለም። በዛ መንገድ ማውጣት ትችላላችሁ ማለት ነው። እንግዲህ ለዛሬ ነበረኝ ትምህርት ይመስላል። ከወደዳችሁት ላይክ አድርጉ። ይህንን አፕሊኬሽን የምታገኙበት ሊንክ ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። እየገባችሁ ዳውንሎድ አርጉት ማለት ነው። ተወዱታላችሁ ብዬ አስባለሁ። ላይክ አድርጉ። ሀሳብ አስተያየት ካላችሁ